በጠቅላይ ሚኒስትር ጽፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር ቢቂላ ሁሪሳ ከኢዚያ ጋር ባደረጉት ቆይታ የሽብር ቡድኑ ሻኔ ውስጥ ያለው የፖለቲካ እቅድ ሳይሆን የሽብርተኝነት ጥፋትና ደም ማፍሰስ ብቻ ነው ብለዋል። እናም ቡድኑ ካሸባሪው ህወሓት ጋር የፈጸመው ጋብቻ የፈርፋሪ ፍለጋ እንጂ ምንም አይነት የፖለቲካ ስትራቴጂ የሌለው ነው ብለዋል። በጣም ብዙ የፖለቲካ ኪሳራ አዙሪት ውስጥ ቆየችና መጨረሻ ላይ እስቲ ከዚህ አገር አፍራሽ ቡድን ጋር ትዳር በመሰረት ይሳካልኝ ይሆን ወይ የሚል ሐሳብ አሰበች። ትዳሩ የፍርፋሪ ፍለጋ ትዳር ነው። እንዲሁ ዝም ብሎ የፖለቲካ ስትራቴጂ አይደለም። ምክንያቱም ሸኔ ውስጥ የፖለቲካ ስትራቴጂ ታክቲክ የሚባል የለም። የሸኔ ሽብር ቡድን ፍላጎት ከ50 ዓመት በፊት የነበረ የጫካ ፖለቲካ ሐሳብን በኢትዮጵያና በኦሮሞ ህዝብ ላይ መጫን ነው ሲሉ ገልጸዋል። ሸኔ እንደ ፖለቲካ ቡድን 50 ዓመት ታግለን አልተሳካም ምንም አልሰራንም ብሎ በማሰቢያው ጊዜ ሶስት ዙር ተላላኪ መሆኑን የተናገሩት ፖለቲካው ከተማ ገብቷል ዘምኗል የጠረጴዛ ዙሪያ ሆኗል የብስለት የጭንቅላት ሆኗል ያሉት ዶክተር ቢቂላ በጫካ የሚፈታ ፖለቲካ የለም ሲሉም አክለዋል። እንደ ተቋም እንደ ፖለቲካ ቡድን መክሰም አለብን መጥፋት አለብን 50 ዓመት ታግለን አልተሳካም ምንም አልሰራንም በቃ ብለው ቆም ብለው መፍረስና በሌላ ሐሳብ መምጣት ነበረባቸው እንጂ ሶስት ዙር ተላላኪ መሆን አልነበረባቸው። ሶስት ዙር ተላላኪ መሆን በጣም ከባድ ነው። ተላላኪነት በሽታ ነው። 50 ዓመት ጫካ ውስጥ መቀመጥም በሽታ ነው። ፖለቲካው ከተማ ገብቷል ዘምኗል የጠረጴዛ ዙሪያ ሆኗል በቴክኖሎጂ ተደግፏል ፖለቲካው የብስለት የጭንቅላት ሆኗል ፖለቲካው በጫካ የሚፈታ ፖለቲካ የለም። 50 ዓመት ሰው እንደ ጫካ ይቀመጣል? 50 ዓመትስ እንዴት ሰው ይላላል? የሸኔ ዓላማ የኦሮሞን ህዝብ ፖለቲካና ኢኮኖሚያዊ ፍላጎት መስበር ነው ያሉት ዶክተር ቢቂላ ለዚህም አሸባሪው ህወሓት የወሎ ከሚሴን ንብረት ሲዘርፍ ተባባሪ በመሆን ከህደቱን ማሳየቱን ጠቅሰዋል። ሸኔ በዋናነት የኦሮሞን ህዝብ ፖለቲካዊ ኢኮኖሚያዊ ፍላጎት መስበርና ማሽመድመድ ዋና ዓላማዋ እንደሆነ በተግባር ከትናንትናና ከትናንት ወዲያ ተግባሯ መገንዘብ ይቻላል ማለት ነው። ጁንታው የህዝብን ንብረት በተሳቢ መኪና እየጫነ ሲወስድ የወሎ ከሚሴ ኦሮሞ ንብረት ተጭኖ ሲወሰድ ሸኔ ዋና አባሪ ተባባሪ ነበረች ማለት ነው። ህዝቡ አሸባሪው መታገል ሲጀምር ሸኔ ለአለቃው ህወሓት የሞክለው ህዝብ ስለታገላችሁ ይቅርታ ሲል መጠየቁ የኦሮሞን ህዝብ የማይወክል ተላላኪ መሆኑን ያሳየበት እንደሆነም ዶክተር ቢቂላ ገልጸዋል። በመሆኑም የአሸባሪ ቡድን የኦሮሞ ህዝብ የማይወክልና በሄደበት ቦታ ሁሉ ከጠላት ጋር በማበር የህዝብን ጥቅም ለመስበር እየሰራ ያለ መሆኑን መገንዘብ ይገባል ብለዋል። ጭራሽ ትናንትና ህዝቡ አሸባሪውን ጁንታ መታገል ሲጀምር እኔ ሞክለው ህዝብ ስለታገላችሁ ይቅርታ ጠይቃለሁ ብላ መግለጫ አውጥታለች። ይቅርታ ጠየቀች ጁንታውን ሸኔ። እንዲህ ነው እንግዲህ የኦሮሞ ህዝብ ይሄን በደንብ መገንዘብ በደንብ ማወቅ አለበት ማለት ነው። በደንብ የፖለቲካ ሐሳብ እንደሌላቸው የሚፈልጉት ስትራቴጂክ የሆነ የመላላክ ስራ መሆኑን በምንም አይነት መንገድ የኦሮሞ ህዝብን ፖለቲካዊና ኢኮኖሚያዊ ጥቅም ሊያስከብሩ የማይችሉ መሆናቸውን በሄዱበት ቦታ ሁሉ የኦሮሞ ህዝብ ፖለቲካዊ ጥቅም ኢኮኖሚያዊ ጥቅም እንዲሰበር የማድረግ ተግባር የሚያደርጉ መሆኑን በተግባር የተገነዘብንበት ነው ማለት ነው።